ኢትዮጵያ ውስጥ 90% የሚሆን ህዝብ አም ሶሪ ቱ ሴይ ኢት ጭክ በጣም እየከፈፈኝ ነው ማውራው ከውሻ ያነሰ ጭንቅላት ያለው ህዝብ እንደሆነ ከንስሳት ያለፈ ላስረዳክ ማንነት ክራይስት ሲኖር አሁን ልክሳውራ ኖ ኖ ዳኒ ተው ምናምን ትሉኝ ካውኩዩሉኑም ያ ውጤት ላውራክ ውሻ መንገድ ላይ እየሄደ ሌሎች ውሻ መተው ሊበሉት ሲል ጭራውን ወደ ውስጥ ከቆለፈ በቂጡ ቁጭ ካለ ይነኩታት ምክንያቱም ውሻ ነው ብለው ይተውታል ዝንጀሮ ጭራውን ቢቆልፍ ይተውታል አይተውቱም ይበሉታል ምክንያቱም ውሻ ማንነቱን ምን ብሏል አውቃል የሰውየው ማንነቱን ምን ይለዋል ያ ውሻው ማንነት ስለሚያቅ የኛ ወገን ነው ብሎ ያስባል ከሰው የዘቀጠ ምትመለከተው ተው አትግደለኝ ባክን ተው ያለ በድንጋይ ወግሮ ይገለዋል ያንተው ትውልድ አላየህም ዩቲዩብ ላይ እና ከውሻ አንስ ውሻ እንኳን ዘሩን ያቃል ለምን እኔ ኦሮሞ ነኝ ወይ እኔ እስላም ነኝ ወይ እኔ ክርስቲያን ነኝ ክርስትና ይበልጣል የሰውየው ስብዕና ይበልጣል ሰውየው ቢኖር እኮ ነው ክርስቲያን ልታደርገው የምትችለው ሰውየው ቢኖር እኮ ነው እስላምም ልታደርገው የምትችለው አየ የዘቀጠ ጭንቅላት ከንስሳ ያነሰ ጭንቅላት በምድር ላይ ተኩላ ነው ክፉ ተኩላ የራሱን ዘር አይገልም አይበላም ሊባላ ይችላል ሊበጫጨ ይችላል አልቻልኩም ካለ ግን ይተዋል የኛ ትውልድ ኢትዮጵያዊ ግን አማራ ናት ብለው ሆዷን ቀደው ልጁን አውጥተው በህይወት የሌለ ልጅ ውስጥ ያለ ልጅን አውጥተው ያልተወለደ ኩላሊት ቀደው ይበላሉ ምን አይነት ከንስሳ የባሰ ከተኩላ ያነሰ ጭንቅላት እንዳለ ውጤት ነው ምናየው ሰው ነን ስላልክ ሰው አይደለም አላየህም እስላሙን በድንጋይ ሲወግሩ ተውኝ እባካችሁ ባላለም ይያችሁ ብፍሊስ ተውኝ ይያለው ድንጋይ አንስተው ልጁን ሲገሉት ቆሞ ሌላው ይቀርጻል እንስሳ ከንስሳ ያነሰ ጭንቅላት ሃይማኖት ከሰብአዊነት ከበለጠ ሃይማኖት አይደለም።